ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው የራስ ምታት አይነቶችን ይሆናል። እንግዲህ ብዙ አይነት የራስ ምታት አይነቶች አሉ። በእነዚያ ውስጥ ያለውን ልዩነት፣ ምክንያታቸውን፣ መንስኤያቸውን፣ መፍትሄያቸውን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩ፣ ትወዱታላችሁ። ውድ አድማጮች፣ ራስ ምታት ማለት እንግዲህ ከራሳችን ወይም ከአንገት በላይ የሚኖር ማንኛውም ስሜት፣ የህመም ስሜት ያ ራስ ምታት እንለዋለን። ይሄ ራስ ምታት እንግዲህ በተለያየ ምክንያት ሊመጣ ይችላል። እንግዲህ ሁለት አይነት ራስ ምታት ነው ያለው፣ ፕራይሜሪ እና ሰከንዳሪ የምንለው፣ የመጀመሪያ ደረጃ እና የሁለተኛ ደረጃ ብለን የምንጠራው። የመጀመሪያ ደረጃ ራስ ምታት የምንለው ከኒውሮን ከብሬን ከዚያ ነርቭ ጋር የተያያዘ ከሆነ ከኒውሮሎጂክ ዲዚዝ ጋር የተያዘ ከሆነ ፕራይሜሪ እንለዋለን። ሰከንዳሪ የምንለው ወይም ሁለተኛ ደረጃ የምንለው ደግሞ ከሌሎች በሽታ በሌላ በሽታ ምክንያት ሲመጣ ማለት ነው። ለምሳሌ በግፊት ምክንያት፣ በቁርጥማት ምክንያት፣ በጆይንት በተለያየ በሽታዎች ምክንያት ሄዴኩ ከመጣ ወይም የራስ ምታቱ ከመጣ ያን ምን እንለዋለን? የሰከንዳሪ እንለዋለን። ስለዚህ በዚህ ሁኔታ ላይ ብዙ ጊዜ ፔን ከጭንቅላታችን ብዙ ነርቭ ሰንሰሪ ነርቮች ስላሉ ህመሙ ብዙ ጊዜ ይፈጠራል። ሁሎችም አይነት የራስ ህመም አይነቶች አሉ። ከዚህ ሁሉ ግን በጣም ኮመን የሚባለው ቴንሽን ታይፕ ኦፍ ሄዴክ ወይም ደግሞ በጭንቀት በስትረስ በውጥረት ምክንያት የሚመጣ ራስ ህመም ነው ኮመን የሆነው። እንግዲህ ብዙ ጊዜ በራስ ህመም ደግሞ ከወንድና ሴት ጋር ስናወዳድር ሴቶቹ በራስ ህመም ሞር ሲጋለጡ ይታያል። በተለያየ በሆርሞን በምናም ምክንያት ራስ ህመም ከወንዶች የበለጠ በተለይ ደግሞ ማይግሬን የሚባለው እና ቴንዥን የሚባለው የራስ ምታት አይነት በሴቶች ሞር ኮመን ሊኦከር ያደርጋል። ክለስተር የሚባለው ደግሞ በወንዶቹ ሞር ኦከር ያደርጋል ማለት ነው። የራስ ምታት አይነቶቹ ብዙ አይነት ናቸው። አንድ ባንድ እንግዲህ እናያቸዋለን። እንግዲህ የተለመዱት የራስ ምታት አይነቶች የመጀመሪያው ቴንዥን ሄዴክ ይባላል፣ ወይም ደግሞ በውጥረት ምክንያት የሚመጣ የራስ ምታት በመባል ይታወቃል። ይህ ቴንዥን ሄዴክ ምንድን ነው የሚያደርገው? ብዙ ጊዜ የሚያመን ይሄ ግንባር አካባቢ ነው የሚያመን፣ ወይም ደግሞ ከተስፋፋ ዙሪያውን ግንባራችን ዙሪያውን እና ኋላ ያለውን የጭንቅላታችን ክፍል ያመናል ማለት ልክ እንደዚህ ዙሪያውን ግንባር ዘን እንደዚህ ይመጣና ኋላ ያለውን ሁሉ ያመናል። እንደዚህ ይሄ እነዚህ ቀይ ከለሮች ህመሙ የሚሰማን ነው። የትኛው አይነት ነው? ከአሁን በፊት ራሳችሁን አሟችሁም ያቅብለናል። ከዚህ ውስጥ እስኪ አንዱን እንድትመርጡ ነው የምፈልገው። ስለዚህ እንደዚህ አይነት ክብ የሚያመን ግንባራችን እና ከኋላ ያለውን ጭንቅላት ክፍል የሚያመን ከሆነ ቴንዥን ሄዴክ ይባላል። ምክንያቱ መፍትሄው የምናየው ይሆናል። ግን አሁን ዝም ብዬ ሎኬሽኑን የሚያመንን ቦታ በሚያመነ ቦታ ተነስተን አካባቢ ተነስተን የሄዴኩን አይነት ወይም የራስ ህመሙን አይነት ማወቅ እንችላለን። ማይግሬን የሚባለው ደግሞ ምንድን ነው? ያው ግማሽ ጭንቅላታችን ከፍሎ አሁን እሷ የግራ ጭንቅላት ሆና ያመማት ይሄኛውን ሳይድ። ስለዚህ ግማሽ ጭንቅላት ወይም ቀኝ ወይም ግራውን ጭንቅላት አንዱን ጭንቅላት ክፍል ብቻ ለይቶ የሚያመን ከሆነ ማይግሬን ይባላል። ልክ እንደዚህ ማለት ነው። ስለዚህ ማይግሬን ሄዴክ ይባላል። ይሄ ሁለተኛው አይነት ሄዴክ ነው። ከሚታወቁት ታይፖች ነው እነዚህ ሁለቱ የሚታወቁ ክለስተር ሶስቱ፣ ቴንዥን፣ ማይግሬን፣ ክለስተር ሄዴክ ሶስት፣ ሳይነስ እና ሆርሞን የሚታወቁ ናቸው ማለት ነው በብዛት። ስለዚህ ቴንዥን ማይግሬን እንግዲህ ግማሽ ጭንቅላታችን ከፍሎ ሚያም በጣም ከባድ ነው። ከቴንዥን ጋር ሲወዳደር በጣም ሴቨር ነው። ሲታመሙ በጣም ጥቅል ብሎ ነው የሚተኙት እና ከባድ የሆነ ሁሌ በየጊዜው የሚከሰት ግማሽ ጭንቅላት ከፍሎ የሚነሳ ከሆነ ሲነሳም ረዘም ላለ ጊዜ የሚቆይ ከሆነ እስከ ቀናት ያክል ያ ማይግሬን ይባላል። ሶስተኛው ታይፕ ኦፍ ሄዴክ ሳይነስ ይባላል። ሳይነስ ማለት ከሳይነስ ብዙ ጊዜ ሳይነስ የሚባለው የራስ ህመም የሚያመን ሳይነሳይተስ የሚባል ወይም ደግሞ የሳይነስ ኢንፌክሽን ባለባቸው የሳይነስ በሽታ ያለባቸው ሰዎች ላይ በሽታው ኢንፌክሽኑ ሲነሳ ሳይነስ የሚባለው ሲያማቸው አብሮ ተያይዞ ሄዴኩ ይነሳል ማለት ነው። ስለዚህ ሳይነስ የሚባሉ አጥንቶች ላይ ኢንፌክሽን ሲፈጠር ነው ሳይነሳይተስ የሚባለው። ስለዚህ ሳይነስ የሚባሉት አራት ናቸው። እዚህ ጋር ማግዚለሪ ሳይነስ ይባላል፣ ኢቲሞይድ እና ሲፍኖይድ ሳይነስ እዚህ ጋር አለ፣ እዚህ ጋር ፍሮንታል ሳይነስ አለ። እነዚህ አራቱ ሲታመሙ እዚህ አካባቢ ህመሙ ይሰማናል ማለት ነው።
ስለዚህ እንዲህ አይነት ህመም ይሄ አጥንታችን የጉንጭ አጥንታችን፣ የአፍንጫችን አጥንት፣ የፊት ለፊት ያለው አጥንት፣ የግንባራችን አጥንት አካባቢ ይሄን ዙሪያ ካመመን በሳይነስ በሽታ ምክንያት ነው ያመመን ማለት ነው። ላይክ ዚስ ማለት ነው። ይሄ ሳይነስ ይባላል። ሶስተኛው የሄዲክ አይነት ነው። አራተኛው ክላስተር የሚባለው የሄዲክ አይነት ነው። ክላስተር ማለት ውስብስብ ውስብስብ አይነት የውስብስብ አይነት ህመም ነው፣ ወይም ራው ውስብስብ ራስ ህመም በመባል ይታወቃል። ክላስተር ማለት የብዙ ጥርቅም ነው። ስለዚህ አይናችን አንድ አይናችን ከፍሎ ያን ዙሪያ የአይናችን ክፍል ዙሪያ የሚያመን ከሆነ ክላስተር ወይም ውስብስብ አይነት ብለን እንጠራዋለን ማለት ነው። እዚህም እንደምታዩት አንድ አይኑ ነው የተያዘው። ይሄ ክላስተር ይባላል። ሌላው እንግዲህ ስትረስ የሚባለው እና ቴንሽን ተመሳሳይ ነው። ስትረስ ስንሆን ቴንሽን ሄዴክ ያመጣል እና አንዳንዶቹ ቴንሽን ሄዴክ ይሉታል፣ አንዳንዶቹ ስትረስ ሄዴክ ይሉታል። ስለዚህ ሁለቱ ተመሳሳይ ነው። የሚያመን ዙሪያውን እንዲህ ሁለቱ ነው የሚመጣ እንጂ ሌላው በሆርሞን ምክንያት የሚመጣ የራስ ምታት ነው። ሙሉ ነው የሚያመን። ሆርሞን ማለት ሴቶች በተለይ እንቁላል ለምሳሌ የውጸት የሚባለው ከእንቁላሉ ከሴት ልጅ እንቁላል አምራች አካል ወደ ጽንስ ወደሚፈጠርበት አካል በሚጓዝበት 14ኛው ቀን አካባቢ በወር በ28 በሚፈሳት 14ኛው ቀን አካባቢ የሆርሞን ቸንጅ ይኖራል። 28ኛው ሜንስትሬሽን ሲመጣት የሆርሞን ቸንጅ ይኖራል እና በዚህ ሆርሞን ቸንጅ ምክንያት ራሷ ልትታመም ትችላለች። ይሄ ሆርሞናል ሄዴክ በመባል ይታወቃል። ሌላው ኔክ አካባቢ ያሉ ጡንቻዎች፣ አንገት አካባቢ ያሉ ጡንቻዎች ሲጎዱ ጫና ሲፈጥርባቸው ራሳችን ሊያምን ይችላል። ይሄኛው ቴምፖሮ ማንዲቡላር ጆይንት ይባላል። ጥርሳችሁን አኛኝ ስትሉ እዚህ ጆሮችን አካባቢ ላይ እንቅስቃሴ ያሳያል። ይሄ ጆይንት ነው፣ መገጣጠሚያ ነው። ስለዚህ በዚህ በታችኛው አገጭና በላይኛው የሚገናኙበት ክፍል ነው። እዚህ አካባቢ ላይ በዚህ የሚሰማ ህመም የዚህ ሄዴክ ቴምጂ ሄዴክ ይባል ይታወቃል። ሌላው ያው በዘር የሚመጣ አለ፣ እንደዚህ አለ ኤግዘርሽን እንደ አይነት ህመም አለ። ሃይፐርቴንሽን ግፊት ያለበት ሰው አልፎ አልፎ ሄዴክ ሲያመው ራሱን ከኋላ ያለውን ጭንቅላቱ ነው የሚያመው። ስለዚህ ከኋላ ያለውን ጭንቅላታቸው የሚያማችሁ ከሆነ ሄዴክ ሪሌትድ ዊዝ ሃይፐርቴንሽን ከግፊት ጋር የተያያዘ ሄዴክ በመባል ይታወቃል። አሁን እንግዲህ ሌላው ሄዴክ ከአደጋ ጋር ጭንቅላት እና ራሳችን አካባቢ አደጋ ሲደርስ ከዛ ጋር ተያይዞ ሄዴክ ሊመጣ ይችላል። እነዚህ ናቸው እንግዲህ የሄዴክ አይነቶች። አሁን ሌሎችን ቀጣይ ነገሮችን የምናይበት ሁኔታ ይፈጠራል ማለት ነው። ስለዚህ እንግዲህ ሄዴክ ማለት ምንም ይሁን ምን ጭንቅላታችን አካባቢ ላይ የሚፈጠር ህመም ማለት ነው። የመጠዝጠዝ፣ የመውጋት፣ የመቆርጠም የአይነት ህመም እዛ አካባቢ ያለ ዲስኮምፎርት ራሳችን አካባቢ ያው ራስ መታት ወይም ራስ ህመም ይባላል። ብዙውን ጊዜ የራስ መታት ማንኛውንም ሰው በዕለት ተዕለት ህይወቱ ሊያጋጥመው ይችላል። አብዛኛው ሰው ይታመማል። ሁሉም ሰው በሆነ አጋጣሚ በህይወት ዘመኑ ያገኘዋል። ሆኖም ሁሉም የራስ መታት አይነቶች በጣም ከባድ አይደሉም። ማለት በጣም ችግር ውስጥ የሚጥሉን አይደሉም። ግን ደግሞ ሁሉም የራስ ምታቶች ደግሞ ቀላል አይደሉም። አንዳንድ የራስ ምታቶች በህይወታችን በከባድ ሁኔታ ውስጥ እንዳለ፣ በጣም አደጋ ውስጥ እንዳለን፣ ሌላ ከባድ የሆነ በሽታ ከጀርባ እንዳለ የሚያሳዩ የራስ ምታት አይነቶችም አሉ። ሁሉም ችላ የሚባሉ አይደሉም። ስለዚህ ቀለል ያሉ ከሆኑ በቤት ውስጥ የምንፈታቸው ነገር ነው የሚሆኑት። ከበድ ያሉ ከሆነ ግን ሕክምና እርዳታ የሚያስፈልጉ ነው የሚሆኑት ማለት ነው። ስለዚህ ቅድም ያየናቸው የሄዴክ አይነቶች ወይም የራስ ህመም አይነቶች 8 የሚበልጡ አይነቶች ሁሉም እንደምታዩት የሚያሙና አካባቢዎች አንድ አይደለም። ስለዚህ የተለያየ ምልክት የተለያየ ምልክቶች አሏቸው። የተለያየ ምክንያትም ሊኖራቸው ይችላል። የሚመጡበት ምክንያት የተለያየ ሊሆን ይችላል ማለት ነው። ይህን ነው የምናየው እንግዲህ የመጀመሪያው አይነት እንትን የራስ ህመም የውጥረት በውጥረት ምክንያት የሚመጣ ራስ ህመም ወይም ቴንሽን ሄዴክ ብለን የምንጠራው ነው። ይሄ የራስ ህመም ዋነኛ የራስ ምታት ሲሆን አዋቂዎች በማንኛውም የእድሜ ክልል ላይ ይከሰታል። ግን ብዙ ጊዜ አዋቂዎቹንና ጉርምስና እድሜ ላይ ያሉ ሰዎችን ያጠቃል። መካከለኛ የሆነ ህመም አለው።
ከሌሎች ጋር ሲወዳደር መካከለኛ ነው፣ ደህና ነው። ስለዚህ ይሄ ህመም ምንድን ነው ምክንያቱ? ቴንሽን ስንል ምንድን ነው ምክንያቱ በምንልበት ጊዜ ወይም መንስኤዎች ምንድን ነው የሚለውን ስናይ በተለያየ ምክንያት ሊመጣብን ይችላል። አንደኛ መንስኤው የአይን ውጥረት ካለ አይናችን አካባቢ ውጥረት፣ እንደዚህ ለረጅም ጊዜ ኮምፒውተር ላይ መጋለጥ ወይም ብርሃን ማየት፣ ስለዚህ አይናችን ላይ ውጥረት ካለ ሊያመን ይችላል። አካላዊ ወይም ስሜታዊ ውጥረት ካለ ሰውነታችን ለረጅም ጊዜ ለድካም ካጋለጥ ነው በስራ ምክንያት፣ ወይም ጭንቅላታችን መጨነቅ፣ ማሰብ፣ ለረጅም ጊዜ ማንበብ፣ እንደዚህ አይነት ስትረሶች ካሉ፣ አልኮል የሚጠጣ ሰው ላይ፣ ሲጋራ አብዝቶ የሚያጨስ ሰው ላይ፣ ካፊን እንደ ቡና አይነት ካፊን ያላቸው መጠጦች አብዝቶ የሚጠቀም ወይም ሲጠቀም ኑሮ ባቆመ ሰው ላይ እንደዚህ ወደ ሶስት ደረጃ ደርሶ ሲያቆመውም ያመዋል፣ ሲያበዛም ሊያም ይችላል። ጉንፋን ባለበት ሰው፣ ሳይነስ ኢንፌክሽን ባለበት ሰው ይሄ የራስ ምታት ሊከሰት ይችላል። እንደ መንጋጋ፣ መሰንጠቅ ያሉ የጥርስ ህመሞች ካሉ ሊከሰት ይችላል። ድካም ወይም ከልክ በላይ መስራት፣ ለሙሉ ቀን በፀሐይ ሲሰራ የዋለ ሰው ያመዋል። እንዲሁም ሙሉ ቀን ለፈተና ሲዘጋጅ ሲያነብ የዋለ ሰው ያመዋል። እና ልክ እንደዚ አይነት ማለት ነው። በተለይ ግን ይሄ አይነት የውጥረት አይነት ምን የሚባለው ብዙ ጊዜ ከጭንቀት ጋር ተያይዞ፣ ከመጨናነቅ ከስትረስ ጋር ተያይዞ የሚመጣ የህመም አይነት ነው። እንግዲህ ምልክቶቹ የሚያሰቃዩ አይነት ህመም ነው ያለው፣ የሚያሰቃይ የጭንቅላት ህመም ነው ያለው። በግንባር ላይ ወይም በጭንቅላት ጀርባ ላይ የሚሰማ የህመም ስሜት ወይም የግፊት ስሜት ጠርቀቅ አድርጎ የሚይዝ ስሜት ነው። በግንባራችን ወይም ከኋላ ወይም ዙሪያውን የሚሰማ ነው። ቅድምም ፒክቸሮች እንዳየናቸው ማለት ነው። ሌላው ሌሎች አጋላጭ ሁኔታዎችም አሉ። የአእምሮ ችግር፣ ውጥረት ካለብን፣ የእንቅልፍ ችግር፣ እነዚህ ችግሮች ካሉብን፣ በሴት ከሆነች የሆርሞን ችግር ካለ ይሄ ነገር ይፈጠራል። ብዙ ጊዜ በሴቶች ላይ የሚፈጠር በሽታ አይነት ነው። ሶ ስለዚህ መፍትሄው ነው በኋላ የምናየው ይሆናል። ሁለተኛው አይነት የራስ ምታት አይነት እንግዲህ ማይግሬን የሚባለው ነው። ማይግሬን የምንለው ወይም ተደጋጋሚ ከባድ የራስ ምታት በመባል የሚታወቀው አይነት ነው። በጣም ከባድ የሆነ ህመም አለው። አብዛኛውን ጊዜ ህመሙ ከአራት ሰዓት እስከ ሶስት ቀን ድረስ ሊቆይ ይችላል ሲነሳ። ይህም በወር አራት ጊዜ አካባቢ ሊከሰት ይችላል በአንድ ሰው ላይ። ከህመሙ ጋር አብሮ ሌሎች ምልክቶች ይታያሉ። ቅድም ያየነው ስትረስ ማነው ቴንሽን ወይም በውጥረት ምክንያት የሚመጣው ራስ ህመም ብቻ ነው የሚያመን እንጂ ሌላ አብሮ ተያይዞ የሚመጣ ሌላ ምልክት የለም። ይሄኛው ማይግሬን የሚባለው ግን ሌላ አብሮ ተያይዞ የሚመጣ ችግሮች አሉ ማለት ነው። እነዚህ ምልክቶች ለብርሃን ስሜታዊ መሆን፣ ብርሃን ከባድ የሆነ ብርሃን ሲኖር ጥሩ ስሜት አለመሰማት፣ ጫጫታ፣ መጥፎ ሽታ ሲኖር ህመም፣ መታመም፣ ማቅለሽለሽ፣ ማስመለስ፣ የምግብ ፍላጎት መቀነስ፣ የጨጓራ መቆጣት ወይም የሆድ ህመም አብሮ ሊኖር ይችላል። እነዚህ አሁን ያልኳቸው ከራስ ህመሙ ሲያመው አብሮ እነዚህ ከሆድ ጋር የተያያዙ የማቅለሽለሽ፣ የማስታወክ እንደዚህ ህመሞች ሊኖሩ ይችላሉ። ይህ ህመም ህጻናት ላይ ከሆነ ቆዳቸው ነጭ የመሆን የመደንዘዝ ስሜት፣ ደብዛዛ እይታ የመሆን ትኩሳት፣ የጨጓራ ህመም አብሮ ሊኖራቸው ይችላል በልጆች ላይ። ስለዚህ መንስኤው ምን ሊሆን ይችላል የሚለውን ስናይ መጀመሪያ አጋላጭ ሁኔታዎችን ስናይ እድሜ ከአስር እስከ አርባ ዓመት ላይ ብዙ ጊዜ ይከሰታል። በሴቶች ላይ ይከሰታል። ዘር በዘር በቤተሰብ አባት ወይ እናት እንደዚህ የማይግሬን ራስ ህመም ካለባቸው ጭንቀት ወይም ድብርት ሊያመጣው ይችላል። የእንቅልፍ ችግር እንቅልፍ ያልተረጋጋ እንቅልፍ ችግር ወይም የተጠራቀመ እንቅልፍ፣ ዞሮ ዞሮ የተዛባ የእንቅልፍ ችግር ካለብን ይሄ በሽታ ሊነሳሳ ይችላል። የሚጥል በሽታ ካለብን ይሄ በሽታ ሊመጣብን ይችላል፣ ሊነሳሳ ይችላል ማለት ነው። ሌላው የስራ መብዛት ካለ ውጥረት፣ እነዚህ ነገሮች የማይግሬን በሽታ ሊያመጡ ይችላሉ ምክንያቶቹ ማለት ነው፣ ወይም አጋላጭ ሁኔታዎቹ አሁን ያየናቸው አይነት ናቸው። ሌላው እንግዲህ ክለስተር ሄዴክ የምንለው ወይም ውስብስብ የራስ ህመም ብለን የምንጠራው ነው። ይህኛው የራስ ምታት አይነት በጣም ኃይለኛ ስሜት ያለው ሲሆን በአንድ አይን በኩል በተከታታይ ያለው የመውጋት ህመም ይኖረዋል። አንድ አይናችን ቅድም እንዳየነው ክለስተር ለምንጠራው አንድ አይናችን አካባቢ ነው የሚያጠቃው።
ይህ አይነቱ ራስ ምታት ያለባቸው ሰዎች የመንጎራደድ ባህሪ ሊያሳዩ ይችላሉ። ህመሙ ባለበት በኩል አይናቸው እንባ ሊወጣው ይችላል። ግራ አይናቸው ከሆነ የታመመው በግራ አይናቸው በኩል እንባ ሊወጣ ይችላል። ሲታመሙ ህመሙ የአይን ሽፋኑ ሊወድቅ ይችላል። የአይን ሽፋን ወደ ዝቅ ሊል ይችላል። የአይናችን መቅላት፣ የአይናችን ጥቁሯ ፒፕል ተብላ የምትጠራው መጥበብ በዛው በኩል ሙልት ብሎ ከበድ ያለ ስሜት መኖር። ይህ ህመም ያለበት ሰው ህመሙ ሲነሳበት በቀን ከአንድ እስከ ሶስት ጊዜ ሊያመው ይችላል። ያ ማለት ብሎ ብሎ ይህ ህመም ያለበት ሰው ሲነሳበት በቀን ሶስት ጊዜ ሊቀሰቅሰው ይችላል። ጠዋት እዛ ምሳ ሲበላ የሆነ ሰዓት ላይ ሶስት ጊዜ በቀን ሊያመው ይችላል። እንደ መንስኤነት አልኮል መጠጣት ያስነሳዋል። ይህም ውስብስብ የራስ ህመም አልኮል መጠጣት ያስነሳዋል። በዘር ካለ በቤተሰብ ካለ ሊመጣ ይችላል። ሲጋራ የሚያጨሱ ሰዎች ላይ፣ አልኮል የሚጠጡ ሰዎች ላይ ይሄ በሽታ ሊኖር ይችላል። ካለም ያስነሳዋል። በሽታው ካለም ቀስቃሽ ሊሆን ይችላል። አልኮል ወይም አምጪ ሊሆን ይችላል ማለት ነው። ይሄ ነው። ሌላው እንግዲህ ቋሚ የሆነ ቀን በቀን የሚከሰት የራስ ምታት አይነት ነው። ይሄኛው አሁን ካሁን በፊት ያየናቸው አይነቶችን ሊይዝ ይችላል፣ ግን ቀን በቀን መከሰቱ ነው። ይህ አይነቱ ራስ ምታት ከ15 ቀን ወይም ከአንድ ወር በላይ እስከ 3 ወር ሊቆይ ይችላል። ቀን በቀን እየተከሰተ አንዱ ከ4 ሰዓት ያላነሰ ነው የሚቆየው። ስለዚህ አሁን ካየናቸው የራስ ምታቶች ውስጥ አንዱ ሆኖ ግን ቀን በቀን የሚከሰት ሊሆን ይችላል። ሌላኛውና ዋነኛው የሳይነስ ራስ ምታት ነው። በሳይነስ ኢንፌክሽን ወይም ሳይነሳይተስ ሲኖርብን፣ ሳይነስ በሽታ ሲኖርብን አብሮ ተያይዞ የሚመጣ የራስ ምታት ሳይነስ ኢንፌክሽን በመባል ወይም ሳይነስ ራስ ምታት ይባላል። ይሄ ጥልቅ የሆነ እና ተከታታይነት ያለው ህመም የጉንጭ አጥንት ላይ የግንባራችንን ወይም አፍንጫ አጥንት አካባቢ ህመም መሰማት ነው። ይሄ በሽታ ሲነሳብን ፊታችን ላይ ነው ራስ ህመሙ የሚነሳው። ህመሙ ከሌሎች የሳይነስ ምልክቶች ጋር ነው የሚመጣው። ለምሳሌ ሳይነስ ሲኖርብን አብሮ፣ ለምሳሌ ሳይነስ ያለበት ሰው ንፍጥ፣ መዝረክረክ፣ ጆሮ አካባቢ የመደፈን ስሜት፣ ትኩሳት፣ ያበጠ ፊት መኖር፣ እንደዚህ አይነት ነገሮች አሉ። እዚህ ጋር አብሮ የራስ ህመሙ ከፊታችን አካባቢ ያለው አጥንታችን ክፍል አብሮ ማመም ይኖራል። ትክክለኛ የሆነ የሳይነስ ራስ ምታት የሚከሰተው ከሳይነስ ኢንፌክሽን ጋር አብሮ ነው። ይህም ቢጫ ወይም አረንጓዴ የመሰለ ፈሳሽ በአፍንጫችን ሊወጣ ይችላል። ህመሙ ራስ ምታቱ ጋር ሌላኛው አይነት የራስ ምታት አይነት ምንድን ነው? ጉዳት ከደረሰብን በኋላ የሚከሰት ራስ ምታት ነው። ለምሳሌ አደጋ ሲከሰት አደጋው ለምሳሌ ጭንቅላት አካባቢ ላይ የሆነ አደጋ ደርሶ ከአደጋው 2-3 ቀን በኋላ የሚከሰት ራስ ምታት ነው። ይሄ ጭንቅላታችን ላይ ጉዳት ከደረሰ በኋላ ከ2-3 ቀን በኋላ የሚመጣ የራስ ህመም ነው። ተያይዞም ደብዘዝ ያለ ህመም፣ ከጊዜ ወደ ጊዜ እየጨመረ የሚመጣ የራስ ህመም ይኖራል። ማዞር፣ ጭንቅላት ቅልል የማለት ስሜት፣ ትኩረት የማድረግ ችግር፣ የማስታወስ ችግር፣ ድካም፣ ብስጭት አይነት ምልክቶች ይኖሩታል። ይሄ አይነት የራስ ምታት ለትንሽ ወራት ሊቆይ ይችላል። ነገር ግን በሁለት ሳምንት ውስጥ መሻሻል ከሌለ ወደ ጤና ተቋም መሄድ ያስፈልጋል። የሳይነስ የራስ ህመም ባላቸው ሰው ላይ ማለት ነው። ሌላው አይነት የራስ ህመም ሆርሞን መቀየር ምክንያትን አድርጎ የሚመጣ የራስ ህመም ነው። ይህ አይነቱ ራስ ምታት ሆርሞን ሲቀየር የሚከሰት ሲሆን ሆርሞኑ ሲስተካከል ደግሞ ራስ ምታቱ ይጠፋል። ያ ማለት እንግዲህ የሆርሞን ለውጥ ሲኖርባት አንድ ሴት ወይም ሆርሞን ለውጥ ሲኖር የሚመጣ የራስ ህመም ነው። ስለዚህ ኢንጀኔራል እያንዳንዳቸው የራሳቸው መንስኤዎች አሉት። ቅድም እንዳልኳችሁ ለቴንሽን የራሱን አይተናል። የማይግሬን እያንዳንዱ የራሳቸው ምክንያት ይኖራቸዋል። ግን ዝም ብሎ እንደ ራስ ህመም ጠቅለል ያለ መንስኤውን ስናይ አንደኛ ጭንቀት በጣም ከልክ ያለፈ ጭንቀት የራስ ህመም ያመጣል። ሁለተኛው ኢንፌክሽን፣ በኢንፌክሽን መታመም፣ ማንኛውም ኢንፌክሽን ቫይራል ኢንፌክሽን ሊሆን ሲስተሚክ ቫይራል ኢንፌክሽን ሊሆን ይችላል። ማለት በደም የተዛመተ የቫይረስ ኢንፌክሽን ሊሆን ይችላል። ኤኒ ኢንፌክሽን የራስ ህመም ሊያመጣ ይችላል። ትኩሳት ወይም በጣም ቀዝቃዛ ሲሰማ
ሌላው አካባቢያችን ለምሳሌ አካባቢያችን ሲጋራ የሚጨስ ከሆነ ከባድ ሽታ ካለ ምናምን ሊያመጣብን ይችላል። በዘር ምክንያት ሊመጣብን ይችላል። ከቤተሰብ ጋር በተያያዘ ጭንቅላት ላይ በደረሰ ጉዳት የራስ ህመም ሊመጣ ይችላል። ሆርሞን መቀየር በተለይ በሴቶች ላይ የሆርሞን መቀየር ምክንያት ሊያመጣው ይችላል። ሌላው በረሃብ ምክንያት አይስክሬም፣ በእነዚህ ክሮኒክ ሳይነስ ካለ በአፍንጫና በአይን አካባቢ የቅርብ ጊዜ ቀዶ ጥገና ካለ ራስ ህመም ሊመጣብን ይችላል። እነዚህ ሊሆኑ ይችላሉ ማለት ነው። አጋላጭ ሁኔታዎች ምግብ ሊሆኑ ይችላሉ፣ እንደ ቸኮሌት፣ አይስክሬም፣ አልኮል ነገሮች ሊሆኑ ይችላሉ። የሚዋጥ የወሊድ መቋጠሪያ ሊሆን ይችላል። ከሆርሞን አንጻር ሜንስትሬሽን ማየት እንደዚሁ ውጸት መኖር፣ ልቀት፣ እነዚህ ነገሮች ሊሆኑ ይችላሉ። ከስትረስ አንጻር ላይክ ጭንቀት፣ ፍቺ መፈጸም፣ ሰው ሲሞት፣ ሰው ቦታ ሲቀይር፣ ከስራ ሲባረር ወይም ሲወጣ፣ እኒህ ነገሮች ያመጣሉ። ኢንቫይሮንመንት፣ ወደ ከፍተኛ ቦታ መሄድ፣ አካባቢ መቀየር፣ የእንቅልፍ ሰዓታችን፣ የተለያየ ነገሮች መቀያየር ይህን በሽታ ሊያመጡት ይችላሉ። ሌላው መፍትሄዎቹ ምንድን ናቸው ስንል ህክምናው ምንድን ነው ስንል ምልክቶችን አይተናል። ህክምናው ምንድን ነው? መጀመሪያ ከቤት ያሉትን ነገሮች ማድረግ፣ ውሃ አብስቶ መጠጣት፣ እረፍት መውሰድ፣ ጭንቀትን መቀነስ፣ አንዳንዴም የጭንቅላት ማሴጅ መውሰድ ሲነሳብን፣ እንዲሁም ኤክሰርሳይዝ በየቀኑ መስራት፣ ዮጋ መስራት፣ ብዙ ነገሮችን ቤት ለቤት የምናደርጋቸው አሉ። ከዝንጅብል የሚወሰዱ ፍራፍሬዎች የሚበሉ አትክልቶች አሉ። እነዛን በመውሰድ ቤት ውስጥ እንዲሻለ ማድረግ፣ ከሐኪም ጋር ትዕዛዝ መሰረት የማስታገሻዎችን መውሰድ እንዲህ ማድረግ ነው። ያ ሆኖ ግን ማይሻል እና በጣም ወደ ከፋ እየከፋ ከመጣ ማስታገሻ ውስጥ የማይሻልን ከሆነ ሐኪም ማማከር፣ መታከምና ሄዴኩን ወይም ራስ ህመሙን ያመጣው የትኛው ነገር ነው ተብሎ ምክንያቱ ከተፈለገ በኋላ ምክንያቱን የማከም ስራ ይሰራል ማለት ነው። እንግዲህ ይሄ ሲሆን ራስ ምታት ሲጀምር ቀለል አድርጎ ነው የሚጀምረው። ስለዚህ ቀለል እያለ ለተወሰነ ጊዜ ከቆየ በኋላ ወደ ከባድ ደረጃ እና እኛ መንስኤውን ለይተን መፍትሄ ካላዘጋጀንለት ወደ ከባድና ጤናችን ወደሚያናጋ ህይወታችን ችግር ውስጥ ወደሚጥል ሁኔታ ሊወስድ ይችላል። ስለዚህ ልንነቀው የምንችልም ራስ ህመም የሚናቅ አይነት በሽታም ላይሆን ይችላል ማለት ነው። ስለዚህ ይሄን ይመስላል። እንደ መከላከያ ስንል እንደ ቅድመ መከላከያ ኢንጀኔራል የምናያቸው ነገሮች ምንድን ናቸው? በቂ ወይም ጥሩ እንቅልፍ መተኛት፣ ጤነኛ የአመጋገብ ስርዓት መከተል፣ በቂና እለታዊ አካላዊ እንቅስቃሴ ማድረግ፣ ጭንቀትን መቀነስ፣ ፈሳሽ ነገሮችን አብስቶ መጠቀም፣ አልኮል ማጨስ ማስወገድ፣ እንዲሁም ካፊን ያላቸው መጠጦችን ማስወገድ፣ የሚመች ትራስ መጠቀም፣ ጥሩ ላይፍ ስታይል መጠቀም፣ እነዚህ እንዳይዘን ከያዘንም እንዲሻለን የሚያደርጉ ነገሮች ናቸው። የዛሬ ቪዲዮችን ይህን ይመስላል። እንግዲህ ውድ አድማጮች ያላያችኋቸው ቪዲዮዎች ካሉ ከስር አለላችሁ ዲስክሪፕሽን ሴክሽን ላይ መመልከት ትችላላችሁ። እንዲሁም ውስጥ ገብታችሁ ቪዲዮስ ፕሌሊስት ጋር ብዛት ያላቸው ጤና ነክ ቪዲዮዎች አሉ፣ ማየትም ሸር ማድረግም ትችላላችሁ። አዲስ ከሆናችሁ መጀመሪያ ሰብስክራይብ፣ ከዛ በኋላ መረጃ ቶሎ ቶሎ እንዲደርሳችሁ የኖቲፊኬሽን ደወል መጫን ትችላላችሁ። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።